ይህ ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመለሰናል። አሁንም ውይይታችን እንደቀጠለ ነው። ሰገናለ ፕሮፌሰር እንደማጥቃለን ቅድም ባነሳው ጉዳይ ላይ የአካባቢ ጉዳይ ላይ እርግጥ ግብጽ በአረብ ሪቮልት ጊዜ ነው የህዳሴ ግድብ ጉዳይ ተነሳ የምትለው። አሁን ግን እኛ ጠንክረናልና ለመዋጋት እንችላለን ነው። ከነሱ ይልቅ ግን እነሱ ከሚሉት ይልቅ ግን ኢትዮጵያ እንደተዳከመች ነው የሚታየው። እሱንም ምክንያቱ አለው እመጣበታለሁ። ግን የግብጽን ነገር ማየት ያለብን ከዩናይትድ አረብ ኤምሬትስ ጋር ነው። ዩናይትድ አረብ ኤምሬትስ አሁን ብዙ ገንዘብ አላቸው፣ ብዙ ዜጎች አላቸው። ነገር ግን ብዙ የግብጽ ዜጎች በአገሪቱ አስተዳደር ውስጥም አሉ። በዩኤኢ ገንዘብን ተጠቅመው ነው አካባቢው ላይ ያለውን ነገር እየገዙ ያሉት። አንዳንድ ጊዜ መንግስታትንም እየገዙ ነው። ከዚህ አካባቢ ነው መለ ሶማሊላንድ፣ ሶማሊያ፣ ኬንያ በገንዘብ ኃይል ነው የሚጠቀሙት። ግን የዩኤኢ ፎሬን ፖሊሲ የለም፣ ያለው የግብጽ ፎሬን ፖሊሲ ነው። ግብጽ ደግሞ ከኢትዮጵያ ጋር የሚያገናኛት ዋናው ነገር ታሪካዊ የሆነው የአባይ ወንዝ ውሃ ነው። እሱ ደግሞ እስከ ፈርዖኖቹ ጊዜም ነበረ የሚሄደው። የኢትዮጵያ ነገስታት ፈርዖኖቹን እገድብና ወይም ዲቨርት አድርገውና አስርባሃለሁ የሚሉበት ጊዜ ነበረ ነው የቆየ ነው። ይሄ ነው ሁለቱን የሚያገናኘው። አሁን ግብጽ እዚህ ላይ ለመዋጋት አይደለም፣ ግድቡ ይሰራ አይሰራ የሚለው ነገር ላይ ነው፣ ሌላ ቦታ ላይ ነው ችግርን እየፈጠሩ ያሉት። በገንዘብ እጥረት ምክንያት የህዳሴ ግድቡ እንዳያልቅ ለማድረግ ይሞክራሉ፣ አካባቢውን እየገዙ። ዋናው ነገር የቀይ ባህር ይሄ የቀይ ባህር እስከ 40% የሚሆን የዓለም ንግድ በዛ በኩል ነው የሚያልፈው። ይሄ ደግሞ እየቀጠለ እየሰፋ ነው የሚሄደው። አውሮፓና ቻይና ንግዳቸውን ካሰፉት በዚህ በኩል ለማለፍ ስለሚፈልጉ ሁለቱም በባቤል መንደብ ላይ በብዛት እያተኮሩ ነው ያሉት። ለዚህ ነው ቅድም ቻይና ከአሜሪካ ያላቸው የሚሊተሪ ቤዝ በጅቡቲ ላይ ያለው 6 ማይል ብቻ ነው የሚራራቀው። ዩኤኢ ብዙ የወደብ አሰራሮችን ከየቦታው እየገዛች ነው፣ ያንን ለመውሰድ ነው የምትፈልገው። እስራኤልም አለበት በዚህ ውስጥ፣ ከኢትዮጵያ ጋርም የሚገናኘው ከዚህ ጋር ይታያል። ራቅ ብለው ደግሞ ተርኪና ኢራን አለ። በኢራንና በሳውዲ አረቢያ በሌሎች በሱኒ አገሮች መካከል ደግሞ ችግር አለ። ችግሩም አሁንም እየተፈጠረ ነው ያለው። የሚገርመው ነገር ተርኪና ኢራን ደግሞ በዚህ ላይ በአንድ ቦታ ነው ያሉት። ምክንያቱም ተርኪም እዚህ አካባቢ ከፍተኛ የንግድ ጥቅም የኢኮኖሚ ጥቅም ስላላት፣ ይሄ እንደዚህ አይነት እያንዣበበ ባለበት ሰዓት ላይ የኢትዮጵያ የብሔራዊ ደህንነት ፖሊሲ ናሽናል ሴኩሪቲ ፖሊሲ ከ2002 ላይ የተሰራው እንጂ ከዛ በኋላ የለም። እስካሁን ድረስ የኢትዮጵያ የብሔራዊ ደህንነትን ፖሊሲ ይሄ ነው የምትለው ነገር የለም፣ የኢትዮጵያን ጥቅም የሚያስጠብቀው። ይሄ ሁሉ ንግድ በባቤል መንደብ በቀይ ባህር ሲያልፍ የኢትዮጵያ ኢንትረስት ምንድን ነው? በዛ ላይ የኢትዮጵያ በቀይ ባህር ላይ ያላት ከ19 20 ኪሎ ሜትር ርቃ በምትገኝበት ላይ ኢትዮጵያ በቀይ ባህር ላይ ያላት የጥቅም ናሽናል ኢንትረስት ምንድን ነው? 2002 ላይ የወጣ የናሽናል ሴኩሪቲ ፖሊሲ ነው አሁንም በስራ ላይ ያለው በኢትዮጵያ ውስጥ። አሁን ለወጥ እናደርጋለን ብለው ዜጎች ተኮር የሆነ ፖሊሲ እናደርጋለን ይላሉ። እስቲ ስንት ሰው ነው አሜሪካን ሀገር ያለው ኢትዮጵያ ዜጋ? አብዛኞቹ እኮ የአሜሪካ ዜግነትን ወስደዋል። ዜጎች ተኮር የሆነ አገልግሎት የመስጠትና ምናልባት የዲያስፖራ ሰዎች እዚህ ሀገር ውስጥ ኢንቨስት ሊያደርጉ የምታካሂደው ነገር አሁን ካልኩት የኢትዮጵያ በቀይ ባህር ላይ በዛ አካባቢ ላይ ካላት ጥቅም ፈጽሞ የላቀ ነው። ስለዚህ ችግሩ የኢትዮጵያ በፖለቲካ ብቻ መዳከም ሳይሆን የኢትዮጵያ ጥቅም እንኳን በግልጽ የተነገረበት ነገር የለም። ስለዚህ መደረግ ያለበት ነገር አዋቂዎቹን ሰብስበው የኢትዮጵያ ጥቅም የኢትዮጵያ ናሽናል ኢንትረስት በአግባቡ እስካልተነገረ ድረስ አሁንም ደካማ ነው የምንሆነው ማለት ነው። ግን ኢትዮጵያ በዚህ ንግድ አካባቢ ያለች አገር ቁጭ ብላ ነው የምታየው? አሁን ይሄ ሁሉ ለውጥ በሚመጣበት ጊዜ ቁጭ ብላ ማየት ነው ያለባት? እነዚህ ሁሉ ቅድም የነገርኩት ጥቅሞች በሃይማኖት፣ በኢኮኖሚ፣ በአገልግሎት፣ በሁሉ ላይ የተያያዙ በዚህ ላይ ደግሞ የግሎባል ፓወርስም ጥቅም አለ እዛ ላይ። በጣም ክሪቲካል የሆነ ጉዳይ ነው ማለት ነው። በተለይ የዩኤኢ እዚህ ሀገር ውስጥ የምትሰራው ስራ ሁሉ የግብጽ ብቻ ሳይሆን ዩኤኢ እዚህ የምትሰራ መታየት አለበት። ምክንያቱም ዩኤኢ ማለት ግብጽ ማለት ነውና። እሺ፣ ጥሩ ነው። ይህን እንትንም ነው አንድ በደንብ ህዝባችንም ማወቅ መቻል አለበት። የሚዲያውም ድርሻ ይሄ ስለሆነ ነው። በተለይ እዚህ
አሁን ያለው የኢትዮጵያ ጉዳይ ዓለም አቀፍ ተግዳሮቶቻችንንም ለይተን በዚህ መልኩ ማየት ነው። አሁን ፕሮፌሰር ያቀረበው ነገር ቅድም ያወራነው የግብጽም ጉዳይ ሆነ የዩኤም ጉዳይ ዓለም አቀፍ ተግዳሮቶች ናቸው ነኝ። የሀገር ውስጥ ተግዳሮቶችም አሉ። ከሁለት በኩል ነው አሁን እቺ ሀገር እንትን ውስጥ የገባችው ወዝግብ ውስጥ መናጥ ውስጥ የገባችው። የውስጠኛው ተግዳሮቶቻችን እየከፋ ሲመጣ የውጭውን በር መክፈቱን በፍጹም ማይቀር ነው። በርግደን እንከፍታለን ያለ ምንም ፍትጊያ ነው ለአደጋ ምንጋለጠው። ስለዚህ ይሄ የውስጣችንን ተግዳሮቶች እኛው ራሳችን የምንፈታው ጉዳይ ነው መሆን ያለበት። ማህበረሰቡ የመንግስት ኦልሞ አትሊስት ኢህአዴግ አሁን ስለሚያስተዳድረን ወይም የገዛን ስለሆነ ብቻ አይደለም ትልቁን ድርሻ ይዛል ያንበሳውን ድርሻ። ነገር ግን እታች ያለው ማንኛውም ኢትዮጵያዊ ዜጋ ይሄ ያገባዋል። አገሬን ወዳለው የሚል ሰው አንዳንድ ኢትዮጵያዊ የሚያስብ ሰው ምክንያቱም ምንም እንደው ኢትዮጵያዊነት ስሜት የሌለው እንኳን ሰው ቢኖር ወረደም ጠላም ኬስ ውስጥ ያለው ፓስፖርት ዜግነት ኢትዮጵያዊ ነው የሚለው ወረደም ጠላም የቀበሌው መታወቂያ ኢትዮጵያዊ ነው የሚለው ምንም እንትን እስካላልን ድረስ ይሄንን አምነን አትሊስት ትላንት ዶሃ ላይ የኛ ሰንደቅ ዓላማ ሲውለበለ ምን ያክል ህዝቡ ደስተኛ እንደነበረ እናል ማታ በጣም በጣም ነበር ህዝቡ የሚረካው ባለም አቀፍ እንትኖች ላይ ይሄን ስናደቀ እኔ ሳ በቀደም እንትን ላይ በዛ እንትን ፍጥነት ሲያሸንፍ ምን ያክል ኢትዮጵያዊ ነው ደስታውንና ስሜቱን የገለጸው። ይሄ የሀገር ፍቅር ስሜት ትውልድ ውስጥ መግባት መቻል አለበት። ስለዚህ ይሄን ማድረግ ሲንችል የውስጥ ተጋድሮቶቻችንን ቀስያን አሁን ይሄ የሚገፋፋውን ትውልድ ቀስያን ወደ ጥሩ እንትን እንመልሰዋለን። ኢትዮጵያዊነት ምን እንደሆነ ያስተማር ነው የዜግነት ጉዳይ ምን እንደሆነ ያስተማር ነው ምን መጣው ከዘርና ከቋንቋ በላይም እንደሆነ ልንገልጽለት ይገባል ዜግነት። ይሄ በጣም ትልቅ ክብር ያለው ነው። ምክንያቱም ባለማችን ላይ አገር የሌላቸው ሰዎች አሉ። ፍልስጤማውያን እንኳን የራሳቸው ግዛትና ዜግነትም አላቸው። እስራኤልም ከተበተነች በኋላ ተመልሳ እንደገና እንደ ሀገር ስትመሰረት የነበረውን የዜጎቿን ዕጣ ፈንታ የምናውቀው ስለሆነ ከታሪክ አንጻር ይሄን በተገቢው መልኩ ማየት ተገቢ ነው። ሌላው መጨረሻ መናገርን ፈልገው በተለይ አሁን ባለው በኢትዮጵያ ጉዳይ ላይ በጣም በርካታ ሚዲያዎች እየበዙ ነው። ጥሩ ነው ሚዲያዎች መብዛታቸው። ባለፉት ዘመናት ኢቲቪ ብቻ አንድ ለናቱ ሆኖ መከራ ሲያበላን ነበር። አሁን ዛሬ ላይ ግን በርካታ ሚዲያዎች እየተከፈቱ ነው። ኤፍኤምዎችም እየመጡ ነው። ፕሪንቲንግ ሚዲያዎችም አሉ። ቲቪ ቴሌቪዥኖችም እየመጡ ነው። እዚህ ላይ የምናነሳቸው ነገሮች ጽንፍ ወጥተን ቀደም እንዳልነው የሰዎች ብቻ ሳይሆን የሚዲያ ጽንፈኞችም አሉ። አሁን በአሁኑ ሰዓት ሰዎች ብቻ አይደሉ። በርግጥ ሚዲያውን ረን የሚያደርጉት ሰዎች ናቸው። ግን አትሊስት በሚዲያው ሽፋን የሚፈጠረው ይሄ ጽንፍ የወጣ መጓተትና የሚነዛው ጥላቻ ወደ ከፋ ነገር ይመለሰናል። ምክንያቱም ሚዲያ አራተኛ መንግስት እንደሆነም ስለሚለፈፍ። ስለዚህ የሚዲያ አጠቃቀማችን ኃላፊነት የተሞላበት መሆን አለበት። እንዳሻንና ስላገኘነው እንደ ልባችን መናገር ስለምንችልና እንደ ትናንትናው በተናገርነው ነገር ጋማችንን ተይዘን ዘብጥያ ስለማንወረወር እንደ ልባችን በመናገርበት ሰዓት ደግሞ ህዝብን ይጎዳል አገርን ይጎዳል የህዝብን ሞራል ይነካል የሚለውን ነገር በጣም ከግምት ውስጥ ማስገባት መቻል አለበት። ትውልዱ ይሄን ማወቅ መቻል አለበት። ስለዚህ ይሄንን ቅድም ፕሮፌሰር ዝቄለም ስላነሳው ነው እንደቀላሉም ልናየው አይገባም። በጣም ብዙ ጊዜ ይሄ መንግስት ተቸግሮም እኮ ኢንተርኔት ሲዘጋ እያየን ነው ያለነው። ለወር ጭምር ዘግቶታል እኮ ምክንያቱም በዛ የሚለቀው ሰው እሳት እየሰፋ ስለሚሄድ በጣም በርካታ የውሸት በሬ ወለደ ነገሮች ስለሚለቀቁበት ይሄ ደግሞ ህዝብን ያናውጣል። ስለዚህ ሁሉም ሰው ኃላፊነት አለበት። ኃላፊነቱን የሚዲያ ሰዎች መወጣት አለባቸው። አክቲቪስት ነን የሚሉ ሰዎችም እንደው አትሊስት ለህዝብ ማሰብ ለሀገር ማሰብ መቻል አለባቸው። ለመጻፍ እንኳን ቁጭ ብለን አንድ ቦታ ላይ ሰላም ያስፈልገናል። መቼም የጥይት ድምጽና እንትን በጆሮአችን ግንድ ያለፈ እሱን አንጎረጉርምና ይሄንን ለማሰብ ምንም ልሂቅ መሆን አያስፈልግም። ዩኒቨርሲቲ ገብቶ ፕሮፌሰር መሆን አያስፈልግም እኮ አትሊስት አገርን ለማዳን ምንም ያልተማረ ገበሬ ውስጥ ነው ተወልጄ ያደኩት ያም ህዝብ አገር ያረጋጋል እኮ ሰፈሩን ይመራል እኮ በድር በአካባቢ በማህበር በሰንበቴ ይሄንን ወርሰናል እኮ ከአያቶቻችን። እውቀት ሲጨመርበት ደግሞ የበለጠ መግዘፍ ነበር ብለና ይሄንን ሚዲያ ኮንትሮል ማድረግ በኩል እያንዳንዱ የሚዲያ ባለቤት ኃላፊነቱን በአግባቡ መውጣት አለበት ላለው አመሰግናለሁ። አንዲት መፈክር ጥቅስ ነጋድራስ ገብረ ህይወት ባይከዳኝ በ1905 ምን ብለው ነበር ከተበታተነች ትልቅ አገር ይልቅ የተደራጀች ትንሽ ከተማ ቁም ነገር ትሰራለች ብለው ነበር። ስለዚህ እኛ ተደራጅተን አገራችንን አደራጅተን ማንም ችግር ልንፈታ እንችላለን እና እንደራጅ።
እጅግ በጣም አመሰግናለሁ። እንግዲህ በሁለት ምዕራፍ ያሰናዳነው የሰፊው መዳር መሰናዶ የተከታተላችሁትን ይመስል ነበር። ዘላለም ድረጀ ውይይቱን እየመራው አብሬያችሁ ቆይቻለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው መዳር ነው። ይህ ሰፊው መዳር ነው። ሰፊው መዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው መዳር ነው። ተመልካቾቻችን ከባለፈው ሳምንት የቀጠለው የሰፊው መዳር ሁለተኛ ክፍል አሁን የሚጀምር ነው የሚሆነው። አብራችሁን ቆዩ። አመሰግናለሁ ፕሮፌሰር እስኬል። ምንድነው ከስጋት የመነጨ ነው የነዛሙ ራን ብልብዬ ነው ያሰቡትና እርሶ እንዴት ተረዱት? ማለት ይሄ ከማናቀው መልአክ የምናቀው ሰይጣን ይሻለናል አይነት ሳቤ ተፈጠረባቸው ሰዎች ምን ይላሉ? አሁን እንደው በመርጫ ብዙ ፖለቲካችን በጥላቻ ላይ የተመሰረተ ስለሆነ እየመጣ ያለው እነዚህ ሰዎች ከመይመርጡ ራሱ ያዲ ኮሮጆ እንደለመደው ቢሰርቅ ጥሩ ነው የሚል ሐሳብ አለ። ይሄን ሐሳብ እስቲ ወይተቹልኝ ይሆናል። እንደ በእንግሊዝኛው አንቋ የሚባል ነገር አለ። Those who seek security over liberty deserve neither የሚል አሁን የገጠመን እሱ ነው። ሁልጊዜ ይሄ የነጻነትና የደህንነት ጉዳይ የሚጋጩ ነገሮች ናቸው። አብሮ መኖር አይችሉም። አይዛያ ብርሊን እንደሚለው አብሮ አይኖሩም፣ እየተቻቻሉ ነው የሚኖሩት። አሁን የደረስንበት ሁኔታ ይሄንን ያስመኘው ህዝቡ ከነጻነት ይልቅ ደህንነት ያስመኘው ማለት ኢህአዴግን የምታስታውስበት ነገር ካለ በዛን ጊዜ at least የኃይልንም ተጠቅሞ ቢሆን አገሩ ተረጋግቶ ሰው ወጥቶ የሚገባበት ጊዜ ነበር። ብዙ ይታሰራል ይሁን እንጂ ገብተህ መውጣት እንኳን ጥያቄ የሚወጣበት ጊዜ አልነበረም። ከተፍታታ በኋላ ነው ይሄ ችግር የመጣው። ስለዚህ ሰው በመጀመሪያ ከነጻነቱ ይልቅ ደህንነቱን መምረጥ ስለደረሰ ነው። ደህንነት ከነጻነቱ ይልቅ አስፈላጊ ሆኖ ስለታየው ነው ኢህአዴግ ቢሰርቅ ይሻላል ወደሚል ደረጃ ሄድ ነው። ይሄ ቆንጆ ቦታ አይደለም ያለ ነው። ነጻነትን ደህንነትን ከነጻነት የምንፈልግበት ቦታ ላይ ደረስንበት ምክንያት ይሄ ደግሞ የደረሰበት ምክንያት አለው። ሁልጊዜ አምባገነን የነበረ ስርዓትን ስታፍታታው የኃይል መሰረቱ ይበተናል። አሁንም ያለው የኃይል መሰረት በኢትዮጵያ ውስጥ በፌደራል መንግስቱ ጋር ብቻ አይደለም፣ ሁሉም ቦታ የኃይል ቦታዎች አሉ። እነዛ ሁሉ ላይ ኮንቴስት አለ የኃይል ቦታዎች ስለተበተኑ። ነገር ግን አስተዳደር በመውደቁ በአመጹ ጊዜ የሚሆን ከዛ በኋላ አስተዳደር በተለይ በታችኛው ደረጃ ብዙ ነው በመውደቁ ምክንያት የደህንነት ችግር የሴኩሪቲ ችግር ተፈጥሯል። አሁን ወደ ምዕራብ ከሄድክ ወጣት ገባ መስራት አትችልም። ገበሬ ወጥቶ አርሶ መመለስ የማይችልበት ሁኔታ ነው ያለው። በቆሎ አትዝራ ምክንያቱም በዛ ውስጥ ኢንሰርጀንት ይመጣሉና ማሽላ አትዝራ የሚባልበት ሚስት ለባሏ ስንቅ ለማቀበል የማይችልበት ምክንያቱም ለገለ ተጫለ ስለሚባል እዛ ደረጃ ላይ ነው ያለው። በዚህ ጊዜ ነጻነት ምን ማለት ነው? ነጻነት ተነስተህ ወጥተህ መግባት የማትችል ከሆነ አርሰ መመለስ የማትችልበት ከሆነ በጃጅ ከ12 ሰዓት በኋላ የማይንቀሳቀስ ከሆነ የቡና ቤቶች የማይከፈቱ ከሆነ ምግብ ቤቶች የሚሆኑ አገልግሎት የሚያገኙም አገልግሎት ሰጪውም የማይንቀሳቀስበት ከሆነ በዛ ቦታ ላይ አዎ ያለፈው ነገር ያ መረጋጋት የነበረበትን አምጣልኝ ወደ ማለት ልንሄድ ነው። አደገኛ ቦታ ነው ያለነው ማለት ነው። ስለዚህ አሁን መደረግ ያለበት እንዋሃድ አንዋሃድ የሚለው ክርክር አይደለም። ኢህአዴግ ውስጥ መውረድ ያለው ትክክል ነው አቶ አበበ እንዳለው አሁን አስተዳደሩ ኢህአዴግ ነው። ስለዚህ ይሄንን አገር ወደ አስተዳደር መመለስ አለበት። ያንን ደግሞ ማድረግ የሚችለው ኢህአዴግ ነው። በዚህ በቲዮሪና በመዋሃድ ለሚቀጥለው ምርጫ ለመዘጋጀት የሚያደርጉት አሁን ዛሬ ወደ አስተዳደር የመመለስ ነገርን ነው መነጋገር ያለባቸው። ወደ ደህንነት ለወደ መስጠት መመለስ ነው ያለባቸው። አዲስ ነገር ስታመጣ
እንቅስቃሴን ታመጣለ በኢያደግ ውስጥ ስለዚህ መግባባት ያለባቸው ኢያደግ በቀድሞ ፕሮግራማቸው ወደ አስተዳደር ተመልሶ ይሄንን አገር ማረጋጋት ከዛ በኋላ ደግሞ አገራዊ መግባባት ኢዜማ ሌላው ምናምን ሁሉ ላይ ቁጭ ብላ አብረ ይሄ አገር የሁሉ ነው የኢያደግ ብቻ አይደለም ይሄ ሽግግር የሁላችን ነው የአብይ አህመድ ብቻ አይደለም እኔ ብቻ ላሻግራቸው የሚለው ነገር አይደለም ይሄ አገር የሁላችን ስለሆነ መሸጋገሩ ላይ መጀመሪያ ላይ መግባባት ነበረብን መግባባት ያስፈልጋል ያለ ፕሮግራም መሸጋገር የለም አሁን ግን እዛ አይደለም ያለነው የመሸጋገር ጉዳይ ላይ የጊዜ ሰሌዳና የሮድ ማፕ ጉዳይ ላይም አይደለም ያለነው ጥያቄው አሁን ያለው ይሄ ሀገር መጀመሪያ መረጋጋት አለበት አሁን ያልኩት ጥያቄ ወሳኝ ነው ለህዝብ አሁን ዋና የሆነው ምርጫ እናደርግና ነፃነት ይኖርታል እዚ ዛሬ ለመውጣትና ለመግባት አርሼ ለመግባት መረጋጋት ያስፈልገኛል ያለ ነው እዛ ላይ ለመነጋገር ኢሃደግ ብቻህን አትችልም ኢሃደግ ከሁሉ በላይ ክሬዲቢሊቲ የሌለው ፓርቲ ነው እቺን አገር ለማስተዳደር ሰርቆ ነው እዚ ላይ ደረሰው አሁን ግን ቦታው ላይ አለ ስለዚህ እነ ኢዘማንም ሌሎችንም አድርሶ እቺ አገር እንዴት እናረጋጋ አንድ ከዛ በኋላ ደግሞ መግባባት በምን ነገር ላይ እንግባባ ብሎ ሪሴት አድርጎ ወደ መንገድ መመለስ ነው እንጂ ከመንገድ ከመጣን ቆይተናል ሽግግሩ እየሄደ አይደለም ያልኩትም ለዚህ ነው አገሩ የሁላችን ነው ሁላችንም መስማማት አለብን አንድ አውቶክራት ብቻ እኔ ላሻግራቸው በሚል አካሄድ መሄድ አንችልም ከዚህ ከቀጠልን አገር የለም በዚህ ከቀጠልን አገር የለም ሁላችንም መስማማት አለብን የተለያየ አስተሳሰብ አለ የሳለ ፕሮግራም አለን አገሩ ግን አንድ ነው በመንበለት ጊዜ በምን ላይ ተስማምተን ነው አገሩ አንድ ነው ምንለው ምንድነው በጋራ ያለን እሴት እዛ ላይ አልተስማማንም መጀመሪያ ግን አሁን መደረግ ያለበት ለኢያረግ መንገራገጭ አይደለም ቶታሊ ከመንገዱ ወጣል ኢያደግ ወደ አስተዳደር መመለስ አለበት አስተዳደሩ መልሶ መስራት አለበት በየቦታው የህዝብን ጥያቄ ለመመለስ አሁን ያለውን ጥያቄ ለመመለስ መዘጋጀት አለበት ካልተግባባን ግን ካልተነጋገርን ግን ካልተስማማን ግን አንግላ ካልመጣን ግን እንደ ዶክተር አርጋዊ ኦፕቲሚስት ለመሆን የምችልበት ቦታ ላይ አይደለም እኔ ያለሁት እኔ የዚህ የሞራኑ ስጋትና ዘላለም ካነሳው ጥያቄ አንጻር ኢህአዴግ ኮሮጆ እንደ ባለፉት ዘመናት ገልብጦ ራሱ ቢያስተድረን ይሻላል የሚለው ከበዲሁ ራሳችንን ከንትኑ ከተግሉ መስመር ማውጣት ነው አገርን ለመታደግ ሞራል ላይ የተጣለውን ማላፊነት አሽቀንጥሮ መጣል ይመስለኛል ይሄንን ከመናለም ለምንድነው እሱ ነፃና ገለልተኛ ምርጫ እንዲካሄድ አገሪቱ ተረጋጋች እንዲሆን ለምንድነው ማነሳው ላይ ተጠቀን የደህንነት ጉዳይ ያሰጋናል በሚል ነፃነታችንን ማሳልፈን እስከመቼ ድረስ ነው የምንሰጠው መንግስታት ሊቀያየሩ ይችላሉ ይሄ በኢትዮጵያ ታሪክ ውስጥ ብቻ አይደለም በመላው ዓለምም ያለ ታሪክ ነው ነገር ግን ሲሸጋገር የመንግስት ለውጥ ሲደረግ አገር ተረጋግታ እንድትቀጥል ብዙ መስራት ተጠበቅብናል ማን ነውስ አሁን ይሄንን ሊያስብለን የቻለው እታች ማን ምን እየሰራ ነው እንደው ምናልባት የቀድሙን የጥያቄ ስጋት ክሊር ላርገውና ምንድነው ሐሳቡ አሁን በነጻ ምርጫ በገለልተኛ ምርጫ የሚመጡ የፖለቲካ ፓርቲዎችን አምኖ የመቀበል ራሱ በጣም ከፍተኛ ስጋት አለ ነው እዛ ጋ ያለው ስጋት ምንድነው ምክንያቱ አሁን እቺ ኦልሞስት የቅርብ አመታት ታሪኮቻችንን سنመለከት እንደ ሀገር አንዱ በአንዱ ላይ በጥላቻ ለመበቀል አይነት በሚመስል መንገድ የተደረጀ በተለያየ መቼም ሰው ሲናገር ነው የሚታወቀው ማነውና ተለያየ ፖለቲካ ፓርቲዎች ይዘውት እየተራመዱ ያሉት ጽንፍ የረገጡ ሐሳቦች ከዚህ በፊት ጽንፈኞች ናቸው የሚባሉት ወደ መሃል ለመምጣት በሚሞክሩበት አጋጣሚ ወደ ጽንፍ የተወጣበት በእያንዳንዱ ክልል ነው ይሄ ክልል ብቻ አይደለም ክልል ለመሆን በሚጠይቁ የዞን አስተዳደሮች ላይ እንደዚህ አይነት ነገሮች አሉና እነዚህን የተመለከቱ ምሁራኖች እንዳይነስጋት ተፈጥሮባቸዋል ለምሳሌ እነዚህ በጣም እኔ ያለሁል ብሎ ህዝቡ ኔጌቲቭሊ የሚያሳምጹ ሰዎች ያው ምርጫ ነው አለልኝ ብሎ ቢመርጠውና ወደ ፓርላማ ቢመጣ ይሄ በከዘራ የሚደባደቡበት ፓርላማ አይሆንም ወይ የሚል ስጋት ነው ስጋታቸው ይሄ ከዚህ ስጋት ለመንጻት ይሄኮ አንደኛ የመጣንበት የታሪክ እንትን ነው ዲሞክራሲያዊ በሆነ መልኩ ስልጣን ላይ ወጣ መንግስት በኢትዮጵያ ታሪክ የለም አሁንም ድረስ ስለዚህ ነገ ይሄን ተስፋ ስናደርግ ኢትዮጵያ ወደ ትክክለኛው የምርጫ ትራክ ገብታ በየጊዜው በምርጫ ሂደት የምትቀይረው መንግስትን የመቀየር እንትናችን እየጎለበት ሲመጣ ይሄ ችግር የሚቀረፍ ነው ስለ ደህንነታችንም አናስብም ተቋማዊ ሆኖ አሰራር
ከፖለቲካ ነጻ ሆኖ ይቆምና በኋላ ላይ መንግስታ ሲቀያየሩ ተቋማቹ እንዳሉ ይቀጥላሉ። ፖለቲካው የፖለቲካ እንትኑ ነው የሚቀያየረው። አሜሪካ ነገር ሪፐብሊካን ሲለቁና ዲሞክራቶች ሲመጡ እኮ የሚቀየር ነገር የለውም። የመንግስታት የፕሬዝዳንቶቹ መቀየር ነው እንጂ ተቋማዊ ስራቸው እንደቀጠለ ነው የሚሆነው አይደል? ምዕራብ ዓለም ላይ በብዛት የቆያችሁ እናንተ ስለሆናችሁ እዚህ ያልን ያለነው ግን ማን ነው ይሄን ችግር እየፈጠረ ያለው? ክልል ላይ ሜድን፣ ዞን ላይ ሜድን፣ ወረዳ ላይ ሞረድን፣ ህዝቡ በተረጋጋ መልኩ የዲሞክራሲ እንትኑን እንትን እንዳይል ኤክሰርሳይዝ እንዳያደርግ እያደረጉ ያሉት እነማን ናቸው? እንዲያውም ተማርን የሚለው አካል እኮ ነው ህዝቡን ለተለያየ ነገር የሚያነሳሳው። ሲዳማ ላይ ያን ያክል ቀውስ ያስፈጠረው ማን ነው? እዛው ኢህአዴግ ውስጥ የነበሩ ሰዎች ናቸው? ሌሎችም እናውቃለን የሚሉ ናቸው እኮ። አክቲቪስት የበዛበት ዘመን ላይ ነው ያለ ነው። እንዳሻቸው ህዝቡን በራሳቸው በቀደዱት ቦይ እንዲጎርፍ ያደርጉታል። ፖለቲከኛ የምንላቸውም ሲገለባበጡ ነው ያለ ኢትዮጵያ ውስጥ። እነኚህም እኮ ኤቭሪ አክቲቪስት ማንኛውም ፖለቲከኛ ሊኖር የሚችለው አገር ስትኖር ነው። አገር ከሌለች ስደት ነው የሚገጥመን። ትናንትና ይሄን አይነት ስርዓት ስላል የተሻለ ስርዓት ስላል ነበር በርካታ ኢትዮጵያውያን ከሞት ተርፎ ተሰደዋል። ዶክተር ከስደት ነው የተመለስከው? የስደትን ነገር አጣጥመ ታቀዋል። ያሰደደ የአገር ፖለቲካ ጉዳይ ነው። ያ እንዳይደገም ነው መስራት የሚገባ። ያለ ስጋት እንድንንቀሳቀስ ከአዲስ አበባ ስንወጣ የትኛውን ቦታ ላይ ያለ ስጋት ደህንነታችን ጠብቆ መንቀሳቀስ አለበት። ስለዚህ ይሄን ለማድረግ ምሁራን እያንዳንዱ ኢትዮጵያዊ የኔ ኃላፊነት ነው ሊገባዋል። አንድ ሰው ሶሻል ሚዲያ ላይ አንዲት ነገር ሲጭር እኔ የጫርኳት እሳት ምን ታመጣለች የሚለውን ነገር ማሰብ ተገቢ ነው የሚሆነው። በዛ ላይ እሳት መለኮስ ተገቢ አይደለም። ሁለተኛ የተወሰነ የፖለቲካ እንትኖችም ሆነ አክቲቪስቶች ወይም ጋዜጠኞች የሆነ ተከታይ ስላለን ብቻ ያንን ይዘን ስናራግብ አገር እናፈርሳለን። እኛ ተከታይ ስላለን ሆይ ሆይ ስለተባልን ስለተሟሟቅን ይሄም አደገኛ ነው። ስለዚህ የደህንነት ስጋቱ ትክክል ነው፣ ያሰጋናል። አይ ነው ቅድም ፕሮፌሰር እንዳለው ምዕራብ ላይ ያለው ችግር የከፋ ነው። ምዕራብ ኦሮሚያ ጉጂ ዞን ላይም ያለው ችግር የከፋ ነው። በርካታ ቦታዎች ደቡብ ላይም ቢሆን በአስቸኳይ ጊዜ አዋጅ ውስጥ በዚህ በኮማንድ ፖስት የሚታደሩን ቦታዎች አሉ ካለው የጸጥታ ችግር የተነሳ። ይሄንን ግን እየፈጠረ ያለው ማን ነው? ትላንትና ምናልባት ኢህአዴግ በጣም ጠንካራና ጥሩ አፈሙዝ በነበረው ሰዓት ትንሽ እንትን ሲነሳ እየገለበጠ የሰው ልጅ በየሜዳው ያን ዘመን ጸጥ አድርጎት ይሆናልና ሰላም የተሰማን ይመስላን ይሆናል። ደህንነት በጠመንጃ አፈሙዝ ደህንነት አይመጣም፣ በመወያየት ነው የሚሆነው። ስለዚህ እዛ ላይ ትኩረት ሰጥተን መስራት እንጂ ምሁሩ ከአሁኑ ተስፋ ቆርጦ ያው የትላንት ስርዓት ይመለሰ ሱሻለ ወይም ይሄ ሪሊ እኔ በጣም ነው እኔ በፍጹም እኛን ለሰላም መስራት የሚገባን የራሳችን አስተዋጽኦ ማድረግ። አመሰግናለሁ። ይጨምሩበታል። እኔ ሀሳብ ልጨምር ጥያቄ ላንሳሎትና የተነሳው ላይ ሀሳብ ይሰጡኛል። እሱ እንደተጠበቀ ሆኖ ግን አሁን ይሄ ለውጡ ችግር ገጥሞታል የሚለው ላይ አብዛኛው የመግባባት ላይ ደርሳችኋል እዚህም ቦታ ላይና ይሄ ለውጥ ሲመጣ ይሄ ኦሮማራ የሚለው ጥምረት ነበረ እንደሚታወቀውና ያ ኦሮማራ የሚለው ጥምረት ከዚህ በፊት የጎሪጥ እንዲተያዩ የተፈበረኩ ታሪኮችና አንዳንድ ሁኔታዎች ህዝቡን አቃቀረው ነበር። እሱኛውን ነገር ሽረው በጋራ ለመሄድ ወሰኑ። የሆነ ለውጥ አመጡ የሚል ነገር አለ። አሁን እሱ ነገር ስለተዳከመ ነው ወይስ ምንድነው? እንደውም በቅርብ ጊዜ ኦሮማራ የሚለው የዱርዬ ስብስብ ነው የሚልም ሐሳብ ተነስተዋል ደግሞና እስቲ ሐሳብ ይስጡኝ እሱ ላይ። ኦሮማራ የዱርዬ ስብስብ ነው የሚለው ትክክል አይደለም። በለዘበ ቋንቋ ለመመለስ ፈር የለቀቀ አባባል ነው። ይሄ እንዳውም መድረክ ላይ እንደዚህ አይነት መፈቀድም ያለበት አይመስለኝም እኔ። የሆነ ሆኖ ኦሮማራ የሚለው ስብስብ ሲጀመር እኔ አውቃለሁ ውጭ ሀገር የነበሩ ምሁራን የጀመሩት ነው። ያኔም በዛ ላይ ነቀፌታዬን ወቀሳዬን ክሪቲክስ አቅርቤ ያለሁ ለምን ኦሮሞና አማራ ብቻ ተሰባሰበ? ለምን አቃፊ ለምን አይሆንም? መላው ኢትዮጵያዊ ለምን አይሆንም? ከሚል አቋሜ ይህንን ትክክል እንዳልሆነ ትችት አቅርቤ ያለሁ። ስለዚህ አሁንም ኦሮማራ የሚለው አባባል ከኢትዮጵያ አንጻር ሲታይ አሰባሳቢ አቃፊ ኢንክሉሲቭ ሆኖ ስለማየው መለወጥ አለበት ወደ ኢትዮጵያዊ የሚል
አመለካከት ቢገፋ ቢዳብር ይችላል ባይ ነኝ። ይሄ የሰዎችን የመደራጀት መብት መንፈጌ አይደለም። የሚሻለው ይሄ ነው ለማለት ነው። አንድ ሁነጽ ሁለተኛው ለውጡ የለውጡ አደናቃፊዎች ብዙ ኃይሎች አሉ። አንደኛው ኃይል ጽንፍ የረገጹ ሰዎች ናቸው። ምናልባት ከአቶ አበበ ትንሽ የሚለየው ምሁራኑ እነዚህ ተማርነን የሚሉ የሚመሩት ጽንፈኛ አመለካከት የሚባለው እዛ ላይ አልስማማም። ለምንድነው አልስማማው? ምሁሩ በእኔ አመለካከት ተኝተዋል፣ ስራው አይስ እየሰራ አይደለም ባይ ነኝ። ምሁር የሚባለው እውነተኛ ምሁር የሚባለው የሚያቅ የሚተነትን የወደፊት አቅጣጫን የሚያስይዝ ማለት ነው ምሁር ማለት። ስለዚህ እሱ ተኝቷል ነው። እሱ ስለተኛ ምህዳሩ ለማን ተወ? ለጽንፈኛ። ዝም ብሎ ፈካሪ ምናምን የመጣ መድረኩን አንዳንዴ መሰራ ታጥቆም ቴሌቪዥን ላይ የሚቀርብ ሁኔታ አይተናል። እና ይሄ ምሁር መድረኩን ራሱ መቆጣጠር መቻል አለበት። እንዴት? ኦርጋናይዝድ ሆኖ። ኦርጋናይዝ ማለት ተደራጅቶ። ሳይደራጅ መድረክን መቆጣጠር አትችልም። የተደራጀ ጽንፈኛ ነው መድረኩን የሚቆጣጠረው። እስካሁን ደግሞ በምህዳሩ ስናየው ጽንፈኞች ነው የሚጋሉበት። ስለዚህ ይሄ እንዳይሆን ምሁሩ ተደራጅቶ ኢንፎርስ ኃይል ሆኖ መምጣት መቻል አለበት። በየግሉ የሚያደርገው ሩጫ የትም አላደረሰም። ስለዚህ ተደራጅቶ መምጣት አለበት። ከመጣ ለውጡ ላይ ተቋማዊ ነገሮች ለመፍጠር ችሎታ ያለው እሱ ነው። ሊለውጥም ይችላል። ከተደራጀ ነው ለውጥ የሚመጣ እንጂ ካልተደራጀ። ለዚህ አንድ ጥሩ አብነት ለመስጠት ፈልጋለሁ። ባለፉት ህገ መንግስቶች የሐሳብ ነጻነት ይፈቀዳል ይላል። ሁሉም የኃይለሥላሴ አንቀጽ 41፣ የደርግ አንቀጽ 47፣ የኢህአደግ አንቀጽ 29 ሶስቱም የሐሳብ ነጻነት እንፈቅዳለን ይላሉ በየአንቀጾቻቸው። ሶስቱም ደግሞ ያፈርሱታል። ዋና ፍራሽ የነበሩት እነሱ ናቸው። ይሄ ችግሩ ለምንድን ነው? ምሁሩ ተደራጅቶ ያንን ኢንፎርስ ለማድረግ ስላልተጋ ነው። በወረቀት ላይ ጽፈህ ህገ መንግስት አይሆንም። ህገ መንግስቱን ኢንፎርስ የሚያደርግ ኃይል መፍጠር በስተጀርባ የሚገፋ ማበላሸት ሲጀምር ገዢው አካል ተጠንቀቅ እንነሳብሃለን የሚል ኃይል በስነ ሐሳብ ደረጃ ይሁን በፖለቲካ ይሁን በአስተሳሰብ ይሁን የሚገፋው ኃይል መኖር አለበት። እንደዚህ ከሆነ አሁንም ይሄ ለውጥ መልክ እየያዘ ይቀጥላል ባይ ነኝ። ተመልካቾቻችን፣ ሰፊው መዳር እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው መዳር ነው።